በኢትዮጵያ የህብረት ስራ ማህበራት ገበያን ለማረጋጋትና የሻጭና ገዥን ግንኙነት ለማሳለጥ በማለም እንደተቋቋሙ ይነገርላቸዋል። በተለይም እነዚህ ማህበራት የዋጋ ግሽፈትን ከመቀነስ አንጻር የተሻለ ስራ እንደሰሩ በመንግስት ቢነገርላቸውም በተለያዩ ወቅቶች ከብሔራዊ ስታስቲክስ ኤጀንሲ የሚወጡ አሃዞች ግን የዋጋ ንረት ስለመጨመሩ የሚያመላክቱ ናቸው። በቅርቡ እንኳን ኤጀንሲ ያወጣው የዋጋ ንረት መረጃ እንደሚያመላክተው የግሽፈት ምጣኔው 41 በመቶ ስለመድረሱ ነው። ከዚሁ ጋር በተያያዘ የህብረት ስራ ኮሚሽን ዋጋን ከማረጋጋት አንጻር ስራዎች ሰርቻለሁ ቢልም በሌላ በኩል ደግሞ ለዚህ የዋጋ ግሽፈት መፈጠር በጋራ ለመስራት ችግር ሆኗል የሚሉ ሁለት ተቃራኒ ሀሳቦችን ሲያነሳ ይደመጣል። እኛ በምናደርገው አስተዋጽኦ ብቻ አጠቃላይ የዋጋ ንረቱን ማረጋጋት አይቻልም። ሁሉም የኢኮኖሚ አካላት ድርሻቸውን መወጣት በሚደረገው ማክሮ ኢኮኖሚውን በአጠቃላይ በማስተካከል ነው የገበያው ማረጋጋት የሚቻለው እና እኛ በዚህ አንድ ሳምንት ውስጥ በሚሰራ ስራ ብቻ አጠቃላይ የአገሪቷን ድህነት እና ችግር ዜሮ አድርገን ሁሉንም ችግሮች እንቀርፋለን የሚል እምነት የለንም። ግን ሚና አለን። ይሄ ሚና አንዱ ማሳያ ነው። የግብርና ምርቶች ጥራጥሬ፣ አትክልትና ፍራፍሬ፣ የእንስሳት ተዋጽኦን ጨምሮ የቡና ምርት ከ99,000 በላይ በሆኑ መሰረታዊ ማህበራት በኩል ግብይታቸው እየተፈጸመ ስለመሆኑም የኮሚሽኑ መረጃ ያሳያል። እንደ ባዛርና ሲምፖዚየም ያሉ ዝግጅቶች ለአንድ ሳምንትና ከዛ ባነሰ ጊዜ በማዘጋጀት ብቻ የዋጋ ንረትን መፍታት ይቻላል ወይ በሚል ጥያቄ የቀረበለት ኮሚሽኑ ተከታዩን ምላሽ ሰጥቷል። ከ5 ብር እስከ 700 ብር የዋጋ ልዩነት አለው በእነዚህ በሰንደይ ማርኬቶች። ስለዚህ አንዱ እኛ የምንሰራቸው እነዚህን ስራዎችም እንሰራለን ማለት ነው። ሌሎች ከሸማቾች ጋር እንግዲህ ሳምንቱ ሙሉ ሸማቾች የሚሰሩበት አግባብ አለ። ዞሮ ዞሮ ሚናችንን ለመግለጽ ነው። ይሄም አድርገን ሁሉም የኢንፍሌሽኑን የዋጋ ንረቱን ዜሮ አምጥተናል የሚል እምነት አይደለንም። ሚናችንን ለመግለጽ ብዬ ነው። እሱን ይህንን የበለጠ አምራችና ሸማች ትስስርን በየጊዜው እየገመገምን ማነቆችን እየፈታን እያስተካከልን ቀጥታ አምራችና ሸማቹ የሚገናኝበትን አሰራር ወደፊት እያጠናከር በመሄድ ይህን አሁን ያለውን የዋጋ ንረት ደረጃ በደረጃ ከሌሎች ባለድርሻ አካላት ጋር በመሆን እናስተካክላለን። ከአዲስ አበባ ውጭ ያሉ ሸማቾች በህብረት ስራ ማህበራት በኩል ተጠቃሚ የሚሆኑበት መንገድ ስለመመቻቸቱም ነው የተጠቆመው። አጥኑ እናንተ እስቲ በኤግዚቢሽኑ መጨረሻ ላይ እያንዳንዱ የአትክልት ተራሂዱና አሁን በዚህ ሳምንት ውስጥ የአትክልት ዋጋ አሁን ዛሬ ስንት ነው የሚለውን አያችሁ። በሳምንቱ ውስጥ ደግሞ እኛ ኤግዚቢሽን በምናደርግበት ጊዜ አጥኑ ዋጋውን። በዚች አንድ ሳምንት ውስጥ የዋጋ ዲፈረንስ ይኖራል። ይሄ ስራ አዲስ አበባ ላይ ብቻ አይደለም መሆን የሚገባው። ይሄም መነሻ አድርገው እያንዳንዱ ክልል በራሱ ዋና ከተማ እስከ ዞን ድረስ ኤግዚቢሽን፣ ባዛር፣ ሲምፖዚየም ያካሂዳል።